ሰላም እንዴት ናችሁ አገሬ ልጆች? በአገር ውስጥም በውጭ የምትገኙ እንዳጋጣሚ በደረሰብኝ ኩላሊት ህመም በክትትል ላይ እገኛለሁ። ሁላችሁም ከጎኔ ሆናችሁ ለሰጣችሁኝ መጽናናትን፣ ጸሎትን፣ እገዛም በሁሉም ነገር እያገዛችሁኝ ያላችሁ ሰዎች አላችሁ። አሁን እገዛችሁ አይለይ፣ አብራችሁኝ ሁኑ። በጣም ወዳጆቻችሁ ሀገር ልጆች አመሰግናለሁ። ሰላችሁ ወጣቱ ድምጻዊ ሙሉ ዓለም ታከለ መታመሙን ሰምታችኋል። ስለ ህመሙን ያወቀበት ሁኔታ እጅግ እንደውም ህይወቱን ያተረፈበት ሁኔታ ነበረ። በጣም የሚገርመው ባልታሰበ መንገድ እንደሆነ ቤተሰቦቹ ነው የገለጹት። በተለይ የድካም ስሜትና የወገብ ህመም ሲያጠቃው ተደጋጋሚ ሆነ ማለት ነው። የጤናውን ሁኔታ ለማወቅ ወደ ሆስፒታል ይሄዳል። እናም ጠቅላላ የሆነ የህክምና ምርመራ ያደርጋል እዛ ሄዶ። ምክንያቱም የድካሙንና የወገቡን ህመም ስሜት ምን እንደሆነ ስላላወቀ ማለት ነው። እና በዛም ያሉ ሐኪሞች ተጨማሪ ምርመራ እንዲያደርግ ይነግሩታል። ያንንም ካረገ በኋላ በመጣው በተገኘው ውጤት እንግዲህ ዶክተሮቹ ያገኙት በተፈጥሮ ኩላሊቱ በተፈጥሮ አነስተኛ መሆኑንና በተፈጥሮ ትንሽ ኩላሊት እንዳለውና ማጣራት ካለባቸውም የተወሰነ ብቻ እየሰሩ እንደቆዩ እንግዲህ በዚህ ህይወት እድሜውን ለማወቅ አልቻልንም። ነገር ግን ያው ወጣት ነው ልጁ፣ በ20ዎቹ ውስጥ የሚገኝ ይመስለናል። እና በዛ እድሜው ሁሉ እነዚህ ኩላሊቶች በተፈጥሮ አነስተኛ መጠን ስላላቸው መስራት ካለባቸው ማጣራት ካለባቸው በጣም ትንሹን ብቻ እየሰሩ እንደቆዩ እና ይህ ነገር ሳይታወቅ ብዙ በመቆየቱ የጉዳቱ መጠን ከፍተኛ መሆኑን በተጨማሪ ምርመራ ከተረጋገጠ በኋላ ዶክተሮቹ በፍጥነት የኩላሊት እጥበት መጀመር እንዳለበት እና ይሄን ያልተጠበቀ ዱብዳ ለሱም ለቤተሰቡም ለጓደኞቹም ነግረዋቸዋል። ይህ ያልተጠበቀ ከመሆኑ አንጻር እነሱም ያደረጉት ነገር በፍጥነት ማለትም ትላንትና ሰኞ የኩላሊት እጥበት ህክምናውን ነው የጀመረው። እንዳስተዋላችሁም በሶሻል ሚዲያው ሙሉ የጥበብ ሰዎች እንዳሉ የሱን ዜና እንድንረዳው በተለይ የንግድ ባንክ ቁጥሩን አስቀምጠው በሀገር ውስጥ ያሉ ያ በዛ እንዲተባበሩት፣ ከዛ ውጪ ደግሞ በውጪ ያሉት ደግሞ ምነው ሸዋ ቲዩብ የሚያስተባብረው የጎፈንድሚ ፔጅ አሁን ተከፍቶ እሱንም በዛ እገዛ እንዲደረግለት እንግዲህ ጥያቄ አቅርበዋል። ያንንም ጥያቄውን ነው እኛ የምናደርስላቸው። እኛም የቻልነውን ያህል እንረዳለን። እንግዲህ ኩላሊት እጥበቱ መጀመሩን ያው ሆስፒታል ውስጥ ሆኖ ባስተላለፈው መልእክት ማወቅ ተችሏል። እናም የኩላሊት ንቅለ ተከላም ለማድረግ ነው እንግዲህ ይህንን ገንዘብ እያሰባሰቡ ያሉት። ንቅለ ተከላው ከፍተኛ ብር ይጠይቃል። እጥበቱም ቢሆን ከፍተኛ ብር የሚያስወጣ ነው እና ከቤተሰቡ በተገኘው መረጃ ከቤተሰቡ አባላት አንዳቸው ኩላሊት ሊሰጡ ፈቃደኛ እንደሆኑና ያንን ለማድረግ እንግዲህ ዝግጅቱ በገንዘብ በኩል ከወዲሁ እንደጀመረው እንደዚሁም ደግሞ በሞያ አጋሮቹ በኩል ለእርሱ ድጋፍ የሚውል የሙዚቃ ዝግጅት ለማዘጋጀት ደፋ ቀና ማለት መጀመራቸውን ከወዲሁ ተሰምቷል። የሚገርመው ከጊልዶ ካሳ ጋር አልበሙን በመስራት ላይ ነበረ ሙሉ ዓለም ታከለ። እና እንግዲህ ጤናው እንግዲህ ተመልሶ ወደሚወደው ስራ እንዲመለስ እንመኝለታለን። የምትችሉ በገንዘብ እንግዲህ በገንዘብም ለመስጠት የማችሉ ደግሞ በጥሩ ምኞትና በጸሎት እንግዲህ እግዚአብሔር ይማርህ በሉት። ወጣት ነው እንግዲህ ብዙ ነገር ከፊቱ ይጠብቀዋል። ያ እንዲሆንለት እንዲሳካለት እኛም እንመኛለን።
እኛም የቻልነውን ሁሉ እናደርጋለን። ይሄን ዜና ከማሰራጨት ውጪ በድጋፉም እንተባበራለን። ያንን ለማድረግም ዝግጁ ነን። በተያያዘ ዜና እንደውም መጀመሪያ ላይ ልንሰራ ያሰብነው የነበረው ስለ ኮሜዲያን ዶክ ላይ መታመም ነበረ። የሱ መታመም ባለፈው ሳምንት ወርቶ ነበረ። ተቦርነ ፌስቡክ ፔጅ ላይ ነበረ አጭር 50 ሰከንድ የሚሆን ቪዲዮ ያየነው። እንግዲህ አልጋ ላይ ተኝቶ ዶክ ላይ ህመሙ የልብና የሪህ ህመም እንደ ላይ እንዳለና በአሁኑ ሰዓት እየታከመ ህክምና ያገኘ ነው። የተወሰነ ማገገም ቢኖርም ግን ያው ይሄ መልእክቱን ሁሉ ለማስተላለፍ ራሱ በጣም የከበደው በሚመስል ሁኔታ ለማውራትም እየከበደው ነበር የሚያወራው። እሱም ህመም ላይ ነው። ኦኬ ዶክ ላይ ባላለው ልቤና ሪህ በሽታ እየታከምኩ ነው እና አሁን እያገገምኩ ነው ትንሽ እና በጣም ልብዬ ለመሆን መናገር የምችለው አሁን ያለበት ሁኔታ ምን ይመስላል? አሁን ያለሁበት ሁኔታ በጣም ትንሽ ደህና ነኝ፣ እያገገምኩ ነው። አዞ እግዚአብሔር ይማረህ ብለናል። እንግዲህ እኛም ጓደኞች የተቻለውን ነገር ለህዝብ ለማስተላለፍ እንሞክራለን። ኦኬ ቴንክ ዩ በጣም አመሰግናለሁ። እንግዲህ አርቲስቶቻችን በተለያየ ጊዜ እንደዚህ አይነት ነገር ያጋጥማቸዋል። ችግሩ የኛ አርቲስቶች እንግዲህ በህይወት ዘመናቸው ከሚሰሩት ጥበብ የሚያገኙት የህዝብ ፍቅር እንጂ በገንዘብ እንደው የሚተመን ይሄ ግባ የሚባል ነገር አይኖራቸውም እና ሁሉ ጊዜ ሲታመሙ ወደሚወዱት ህዝብ ነው እንግዲህ የሚዞሩት። በሱ በኩል እንግዲህ ያለን መረጃ ይሄንን እንግዲህ እናስተባብራለን ብለው መልእክቱን ከማስተላለፍ ውጪ በጎፈንድሚም በምንም ያገኘው ነው ነገር የለም። እንዳገኘን ወይሱ ሙሉን መረጃ እንትን እንላለን። ሆነም ቀረ ግን የተቦርነን የፌስቡክ ፔጅ እንግዲህ ማይብ እየተከታተላችሁ መጠበቅ የሚቻልም ይሆናል። እዛ ላይ ቶሎም ረጃ ለማግኘት የምትፈልጉ ካላችሁ ከዛው ጪ ግን እሱም እንግዲህ እርዳታና እንደው ጸሎትም እየጠየቀ ነው። እሱ ያለበትም አገር እንግዲህ ደናም ስለሆነም ማይብ በህክምና በኩል ኢንሹራንስም ካለው ያንያን ከበር የሚያርግለት ሁኔታ ሊፈጠር ይችላል። ሆነም ቀረ ግን የጸሎታችን ያስፈልጓል። ዶክሌን እንግዲህ ዶክሌን ማያቀው የለም እነቱን ለመናገር ሁነተኛ ስሙን ሁሉ እስክንረሳ ድረስ ነው። በዚህ በመድረክና በኮሜዲ ስሙ ነው መናቀው። እሱ ራሱ ዶክሌ ነኝ ብሎ ነው የጀመረው ይሄንን መልእክት ሲያስተላልፍ። ታሞ እንኳን በቃ በዛ ነው እንድናቀው የሚፈልገውና እስቲ ለዶክሌም ጸልዩለት። ሙሉ መረጃውን ስናገኝ እናቀርባለን። ሁሉንም እንግዲህ ኢትዮጵያውያን ሁሉንም በያላችሁበት ጤናችሁን እግዚአብሔር ይጠብቅላችሁ እንላለን። የታመሙትንም በቶሎ እግዚአብሔር ያሽራቸው ብለን እንላለን። እንግዲህ የሱንም በዚሁ አጋጣሚ ልናስተላልፍ እንወዳለን። እንደነገርናችሁ የተሻለ ደግሞ መረጃ ሲኖር በጎፈንድሚም በምንም ያለ ነገር ኮሚቴው አስተባባሪው ሲያሳውቁ እሱንም እናሳውቃለን። ለሱም ደግሞ የሚገባውን እርዳታ እንዲሰጥ እናደርጋለን። ይህ ነው ያለን እንግዲህ ለጊዜው ዜና። በሌላ ዜና እስክንገናኝ ሰላም ሁኑ።